የአውቶቡስ ዴፖቹ ግንባታ የአዲስ አበባ ከተማ አስተዳደር የትራንስፖርት ፕሮግራሞች ማስተባበሪያ ጽፈት ቤት በአመቱ ለማከናወን ከያዛቸው እቅዶች መካከል አንዱ ነው ዴፖቹ የሚገነቡት በአዲስ አበባ ከተማ በሸጎሌና ና አካባቢዎች ሲሆን እያንዳንዳቸው በአንድ ጊዜ ከ25300 አውቶቡሶችን ማስተናገድ ይችላሉ በውስጣቸው ዘመናዊ ጋራጅ የአውቶቡሶች ማጠቢያ ና ማድረቂያ የነዳጅ ማዳያዎች የአስተዳደር ቢሮዎችና የሰራተኞች መዝናኛ ቦታዎችን ያካትቱ ናቸው የግንባታውን የመስረት ድንጋይ ያስቀመጡት የአዲስ አበባ ከተማ ከንቲባ ድሪባኩማ ዴፖቹ የትራንስፖርት ተደራሽነትን ለማስፋፋት ድርሻቸው የላቀነ ነው ብሏል የግንባታ ስራቸው ለማስጀመር የመሰረተ ልማት የመሰረተ ድንጋይ የሚቀመጥላቸው የቃልትና የሸጎሌ የአውቶቢስ ዲፖዎች ገራጆች ጋራጆች የብዙሀን ትራንስፖርት አገልግሎቱን በማዘመንና ተደራሽነቱን በማረጋገጥ በኩል ጉሊ ሚና እንደሚጫወቱ ይጠበቃል ለሁለቱም ዴፖዎች ግንባታ ከ አራት ቢሊዮን ብር በላይ ውጭ የተያዘ ሲሆን በ20 ወራት ውስጥ ተጠናቁ አገልግሎት እንደሚሰጡም ተገልጿል የግንባታ ስራውን የያዘው የቻይናው ቻይና ስቴት ኮንስትራክሽን ኢንጂነሪንግ ካምፓኒ ነው የሸጉሊና የቃሊቲ አውቶቡስ ዴፖዎች ወጪ ሙሉ በሙሉ በከተማ አስተዳደር የሚሸፈን ሲሆን በተቀመጠላቸው ጊዜ ገደብ እንዲጠናቀቁም አስፈላጊው ክትትል ይደረግላቸዋልም ተብሏል በሌላ በኩል ከንቲባው የዘፍምሽ ስማርት ፓርኪንግ የተሽከርካሪዎች ማቆሚያ ግንባታን ጎብኝተዋል የተሽከርካሪ ማቆሚያ ፓር ፓርኪንጎች ግንባታ ለማስፋፋት አስተዳደሩ በትኩረት እየሰራ መሆኑንም አቶ ድሪባ ገልጿል የፓርኪንግ ችግር ነበር አዲስ አበባ ውስጥ ፓርኪንግ አሁን በሁለት መንገድ ጀምረናል የመሬት ላይ ፓርኪንግ በዚህ ቴክኖሎጂ ከጀርባችን ባለው ቴክኖሎጂ የተሰራ የስማርት ፓርኪንግ ና እንዲሁም የህንፃ ፓርኪንግ የአውቶቢስ ዲፖቶችን ግንባታ ጀምረናል ፓርኪንግ ከ59 ቦታዎች እየተዘጋጁ ነው ያሉት በተለይ በህንፃ የሚገነቡና መሬት ውስጥ የሚገነቡ ወደ ተቆፍሮ የሚገነቡ እንዲሁም በፎቅ መልክ የሚሰሩ የፓርኪንግ ቦታዎች መንግስትና የግሉ ሴክተር እንዲ አለማ ለማድረግ ዘንድሮ ወደ ሰፊ ስራ ገብተናል ማለት ነው የአዲስ አበባ ከተማ አስተዳደር መንገድና ትራንስፖርት ቢሮ ኃላፊ ዶክተር ኢንጂነር ሰለሞን ኪዳኒ በበኩላቸው ፓርኪንጉን ጨምሮ አጠቃላይ የትራንስፖርት እንቅስቃሴውን የተሻለ ለማድረግ بك نجيت يتسرّم ونتناقرون.